ውድ የኢትዮ ሼፍ ቤተሰቦች ዛሬ ደግሞ እንደዚህ ቀላልና ቆንጆ ጣፋጭ የሆነ የዝኩኒ ሾርባ አሰራር ይዘንላችሁ መጥተናል። አብራችሁን ከቆያችሁ በብዙ ታተርፋላችሁ። ከኛ ጋር አሁን ሰላም ውድ የኢትዮ ሼፍ ተመልካቾቻችን፣ ዛሬም እንደተለመደው በአዲስና ብልዩ በሆነ የምግብ አዘገጃጀት ተመልሰን መጥተናል። እንግዲህ ውድ ተመልካቾቻችን ከኛ ጋር በሚኖራችሁ ቆይታ በብዙ ታተርፋላችሁ ብለን እናምናለን። ዛሬም እንደተለመደው እኔም ሼፍ ማርቆስ ቸሩ እንዲሁም ወንድሜ እኔም ሼፍ ቢኒያም ቸሩ በጋራ በመሆን ለእናንተ ይመጥናል ይሆናል ያልነውን ቆንጆ እና ቀላል የምግብ አሰራሮችን ሁልጊዜ ይዘንላችሁ የምንቀርበው ወንድማማቾቹ ሼፎች ከኢትዮ ሼፍ ጋር አነን። እንደተለመደው ዛሬም በቀላልና በጣፋጭ የምግብ አሰራር መተናል ማለት ነው። በጣም አሪፍ። ስለዚህ ዛሬ እንግዲህ ምን እንደምናይና ምን ምን እንደሚያስፈልጉን አስተዋውቀን ከዛ ወደ አዘጋጀቱ እንግባ። በጣም ጥሩ። ዛሬ የምናየው የዝኩኒ ሾርባ ነው የምንሰራው። በጣም አሪፍ። ዝኩኒን በሾርባ መልክ ብዙ ጊዜ አልተለመደም ቤተሰባት ላይ። ዝኩኒ ያለውን የኒውትሪሽን ቆንጆ ማለት ጤናማ የሆነ የአትክልት ዝርያ ነው። ስለዚህ እሱን እንዴት አድርገን በሾርባ መልክ እናዘጋጃለን የሚለውን እናያለን ማለት ነው። ተቀማጮን ግባቶች አስተውቀንና በቀጥታ ወደ አዘገጃጀቱ እንግባ ማለት ነው። መልካም። ስለዚህ ይሄንን ሾርባ ለማዘጋጀት የሚያስፈልጉን ግባቶች እንደዚህ በዳይስ የተከተፈ ዝኩኒ ያስፈልገናል፣ ቀይ ሽንኩርት ያስፈልገናል፣ ካሮት፣ ብሮኮሊ፣ ነጭ ሽንኩርት፣ ቁንዶ በርበሬ፣ ጨው እና ዘይት ያስፈልገናል ማለት ነው። እነዚህ የካሮት እና የብሮኮሊ እዚህ ጋር ከዝኩኒ ጋር አብረን እንሰራበት ምክንያት ያለውን የፕሮቲን መጠን የኒውትሪሽን መጠን ከፍ ለማድረግ እና የዝኩኒ ፍሌቨር ቀየር ለማድረግ እንዲረዳን ነው። ስለዚህ የዝኩኒን ያህል አናበዛውም፣ ግን ዋናው ዝኩኒ ስለሆነ ዝኩኒን በዛ አድርገን እንሰራለን ማለት ነው። በጣም አሪፍ። ስለዚህ መጥበሻችንን አዘጋጅተናል። መጥበሻችንን አግለን ግብአቶቻችንን በመጠቀም ወደ አዘጋጀቱ እንግባ ማለት ነው። መልካም። ስለዚህ መጥበሻችንን እናገላለን። ስለዚህ ሽንኩርታችንን ስለምንፈጨው ልክ በዚህ መልኩ እናዘጋጃለን ማለት ነው። ሌሎቹ ኦልሬዲ የተዘጋጁ ስለሆኑ ምንም መክተፍ አይጠበቅብንም። አራት ፈንጣጭ የነጭ ሽንኩርት እንጠቀማለን። እነሱንም ጎረድ ጎረድ ፍሌቨራቸው እንዲወጣ ብቻ እናደርጋቸዋለን ማለት ነው። ስለዚህ ዘይታችንን እንጨምርና አንድ የሾርባ ማንኪያ የሚያክል ዘይት እናደርጋለን። ዘይታችን ግሏል። የምናደርገው ምንድን ነው? ነጭ ሽንኩርቱንና ሽንኩርቱን በአንድ ላይ እናበስለዋለን ማለት ነው። በትንሹ በጣም ጥሩ። ስለዚህ በመቀጠል ካሮታችንም አብረን መብሰል ስላለበት አብረን እንደዚህ እንጠብሰዋለን።
ውድ ተመልካቾቻችን የዝኩኒ ሾርባችን እየተሰራ ነው። ይሄንና የመሳሰሉትን የምግብ አሰራሮችን ለማግኘት በእጃችን ላይ በሚገኘው ስልካችን ከአፕስቶር ወይም ከፕሌይ ስቶር ላይ መተግበሪያችንን በማውረድ ኢትዮ ሼፍ የሚለውን መተግበሪያ በማውረድ የምግብ አሰራርን በአማርኛ በቤታችሁ ከመተግበሪያው ላይ እያያችሁ ማዘጋጀት ትችላላችሁ ማለት ነው። የዩቲዩብ ቻናላችንን ሰብስክራይብ በማድረግ እንዲሁም ቲክቶካችንን ፎሎ በማድረግ ቤተሰብ መሆን ትችላላችሁ። ቀድሞ ኖቲፊኬሽን ወደ እናንተ እንዲደርስላችሁ ማለት ነው። እንዲሁም ለተመልካቾቻችን ያዘጋጀንላቸው ልዩ ስጦታ ነው። ይህ ምንድነው? እናንተ ይዋጣልናል ይሳካልናል የምትሉትን ማንኛውም አይነት የምግብ አይነት በቪዲዮ ቀርጻችሁ ሰርታችሁ ለእኛ ከላካችሁልን እኛም ደግሞ በእኛ የዩቲዩብ ቻናል በመልቀቅ አወዳድረን ብዙ ላይክ እና ብዙ ኮሜንት ያገኘውን የምግብ አዘገጃጀት የምንሸልም ይሆናል ማለት ነው። ሁላችሁም መሳተፍ ትችላላችሁ። ሁላችሁም አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። እንግዲህ ሾርባችን አትክልታችን እየደረሰ ነው። አሁን ደግሞ የብሮኮሊያችንን እንጨምራለን። ስለዚህ እንግዲህ በዚህ መልኩ ከመሰለልን በኋላ በቀጥታ ፍርሽተን ደግሞ ትንሽ አንከፍተን እናወጣለን ማለት ነው። ስለዚህ እንደምታዩ ውሃም እየተፋ የራሱንም እየመጣበት ያደረገን አብስለን እያደረሰናል። ስለዚህ አሁን መፍጫችን አዘጋጅተን እንፈጫለን ማለት ነው። በጣም አሪፍ። ኦልሬዲ ደርሶልናል። ቀጥታ ወደ መፍጫ ማሽናችን። የኛ መፍጫ ማሽን ትኩስም ስለሚፈጭ ችግር የለም። የማይፈጭ መፍጫ ካላችሁ ማብረድ ማቀዝቀዝ ትችላላችሁ ማለት ነው። በዚህ መልኩ ሱፓችንን ፈሽተነዋል ማለት ነው። ቀጥታ መጥበሻችን ላይ ገልብጠን እናንተ ከተኳለን ማለት ነው። የቀረው ቅመማም ካለ የጫውን ቀምተን ደግሞ አቁሎ በርበሬ ካስፈለገው ድጋሚ እንጨምራለን ማለት ነው። እስከዛ ይሄ ትንሽ እስኪን ተከተክልን ድረስ መቅረቢያው እናዘጋጃለን። በጣም አሪፍ። ግን እንደዚህ እንደምትመለከቱት ውድ ተመልካቾቻችን እጅግ በጣም ለማየት የሚያምር የሾርባ አይነት ነው የሆነልን ማለት ነው። ጣሙ ያው ጥያቄ የለውም። ሁላችሁም በየቤታችሁ እኛ እንደሰራ ነው አድርጋችሁ ከሰራችሁት ማየት መመስከር ትችላላችሁ ማለት ነው። እንግዲህ ቆንጆ ሆኖ እየተንተከተከልን ነው። ከመፈጨቱ በፊትም የበሰለ ስለነበረ አሁን ሰዓት ላይ ያን ያህል ብዙ ቆየት አይጠበቅበትም። ተክተክ ካለልን ማውጣት እንችላለን። ቆንጆ ኮንሲስተንሲ ነው ያለው። አልቀጠነም፣ አልወፈረም። ስለዚህ ሊጠጣ የሚችል በማንኪያ ሊጠጣ የሚችል ነው። ይህንን ቀጥታ ወደ አዘጋጀ ነው የሾርባ ማቅረቢያ ቃለ እንገለብጠዋለን ማለት ነው። ሲታይ ራሱ መልኩ እጅግ በጣም የሚያምረው። በጣም እርግጠኛ ነኝ ይህንን ሾርባ በቤታቸው ሰርተው ካሁን በኋላ ዝኩኒን አንድ የአስቤዛቸው እንደሚሆን እርግጠኛ ነኝ። እውነት ነው። ለህፃናትም ለአዋቂም የሚሆን ሾርባ ስለሆነ ሁላችሁም የቤታችሁ ሰርታችሁ እንድትጠቀሙት። ቅድም የቀነስናት አትክልት እዚህ ጋር አለች። እሷን እዚሽ መሀል ላይ እንደ ዲኮር እንደማጀበ እናደርጋት እና ራሱ ሾርባው የተሰራ ግብአት ማለት ነው መሆኑን ለማሳየት ነው። እንደምትመለከቱት በጣም የሚያምር ነው። ከላዩ ላይ ትንሽዬ ኦሊቭ ኦይል ፈሰስ እናደርግበታለን ማለት ነው። እንደምትመለከቱት በጣም ነው የሚያምረው። ከሌላቸው አለመጠቀምም ይችላሉ። በጣም ቆንጆ የሆነ ዝኩኒ ሾርባ እንግዲህ በዚህ መልኩ ተዘጋጅቶ አልቋል ማለት ነው። በጣም በሚጣፍጥ እና በሚያጓጓ መልኩ እንደዚህ ሰርተነዋል ማለት ነው። የዝኩኒ ሾርባ አሰራራችን ዛሬ ይህን ይመስል ነበረ።
እናንተም በቤታችሁ ሰርታችሁ እንድትጠቀሙት የኢትዮ ሼፍ ግብዣ ነው። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ።